ፊልሙ የሚጀምረው በአፍሪካ ሀገር ውስጥ አንድ ያዳኞች ቡድን የሜዳ ህያ የተመገበው የነበሩ አንበሶችን መንጋ በጥይት እንዳለ ሲገሏቸው ያሳየን ነው። ነገር ግን ከአንበሶቹ መሃል የመንጋውን መሪ መግደል አልቻሉም ነበር። አዳኞቹም የተረፉትን አንበሶች ለመግደል እየፈለጉ ሳለ አንደኛው አዳኝ ፊቱ ተቧጭሮና ጉሮሮ ተቀዶ ከጫካው ሲወጣ እንመለከታለን። የተረፉም የመንጋዎቹ መሪ አንበሳ አዳኞችንና ሌሎች ሰዎችን መበቀል ይጀምራል። በሌላ ትዕይንት ዶክተር ኔት ሳሙኤል ከሶስት ሴት ልጆቹ ሜሪዴት፣ ኢያናና ኖራ ጋር የሳፋሪ የረፍት ጊዜያቸውን ለማሳለፍ ይህ ነገር ወደ ተፈጠረበት የአፍሪካ አካባቢ እየመጡ ነበር። ዶክተር ኔት ከድሮ ጓደኛው ማርቲን ጋር ይገናኛል። ማርቲንም በዛ የተገኘው በጉዟቸው ላይ በሚያስፈልጓቸው አንዳንድ ነገሮች ሊያግዛቸው ነው። የኔት ልጆች እናታቸው ኤምሊን በካንሰር በሽታ በማጣታቸው አሁን ድረስ እያዘኑ ነበር። እራትም አብሮ እየበሉ በነበረበት ሰዓት ኔት የሚስቱ የኤምሊ የመጨረሻ ቀናት ላይ በስራ ምክንያት ባለመገኘቱ የተበሳጨችው ሜሪዴት ነገሩን አንስታ መጨቃጨቅ ይጀምራሉ። ከዛም ኔት በተፈጠሩት ነገሮች እያዘነ እንዳለ ለማርቲን ያጫውተዋል። በቀጣይ ቀንም ማርቲን ለጉብኝት ወደ መጡበት ቦታ ይዟቸው ይሄዳል። በዛም ሲደርሱ ባንጂ ከተባለ ጓደኛው ጋር ያስተዋውቃቸዋል። ገና ትንሽ ከነበሩበት ጊዜ ጀምሮ ወደ አሳደጋቸው የአንበሳ መንጋዎችም ይዟቸው ይሄዳል። በዛ ሲደርሱ አንበሶቹ ለማርቲን ልክ እንደናፈቀ ሰው አቀባበል ያደርጉለታል። ማርቲንም አንድ በጥይት የቆሰለች ሴት አንበሳን አይቶ ሊጠጋ ሲል ትጮህበታለች። ከዛም ወንዱ አንበሳ ማርቲንን እንዲመለስ ይተሻሸዋል። ከዛም ጉዟቸውን ይቀጥላሉ። ከአንድ መንደርም ይደርሳሉ። ኔትና ማርቲን ሰው እንዳለ ለማየት ወደ ውስጥ ሲገቡ በአንበሳ ጥቃት እንዳለ የመንደሩ ነዋሪዎች ሞተው ያገኟቸዋል። ኔትም በነገሩ ደንግጦ ወደ ልጆቹ ሮጦ ይሄዳል። ከዛም ከአካባቢው ለመሄድ እየነዱ ሳለ አንድ የቆሰለ ሽማግሌ መንገድ ላይ ያገኛሉ። ኔትም ሰውየውን ለማዳን ሲጣጣር ማርቲን መሳሪያ ይዞ ለማየት ወደ ጫካው ይገባል። ኔትም ዘግይቶ በመድረሱ ሰውየውን ማዳን ሳይችል ቀርቶ ሰውየው እዛው ይሞታል። ማርቲንም አንበሳውን በጫካ ውስጥ ያገኘውና ይተኩስበታል። የጥይቱንም ድምጽ የሰማው ኔት ወደ ማርቲን ሲሄድ አንበሳው ወደ እሱ እየሮጠ ይመጣበታል። ኔትም ለትንሽ አመልጦ መኪና ውስጥ ይገባል። አንበሳውም መኪናውን ሰብሮ ሊበላቸው ብዙ ይታገላቸዋል። ኔትም መኪናውን አስነስቶ ለማምለጥ ይሞክራል። ነገር ግን ትንሽ እንደሄዱ መኪናዋ ከዳገት ስር ተጋይታ ትቆማለች። አንበሳውም ለጊዜው ካጠገባቸው ይርቃል። ከዛም ኔት ከማርቲን ጋር በድምጽ መገናኛ ይገናኛል። ማርቲንም በአንበሳው ጥቃት እግሩ በጣም ተጎድቶ ነበረ። ኔትም እስኪደርስለት ድረስ ደሙን እንዴት ማቆም እንዳለበት ይነግረዋል። ከዛም ኔት መኪና ውስጥ ያገኘውን መሳሪያ ይዞ አንበሳውን ለማየት ከመኪናው በላይ በወጣበት ጊዜ ድንገት ልጁ ሜሪዴት ማርቲን በመነጋገሪያ የነገራቸውን የቦታ አቅጣጫ ተመልክታ ማርቲንን ለመርዳት ከመኪናው ወጥታ ትሄዳለች። በዛ ቅጽበትም አንበሳው ከላያቸው ካለ ዳገት ላይ ይመጣል። ኔትም ዞሮ ሊተኩስበት ሲል አንበሳው ዘሎ ያጠቀዋል። ሜሪዴትም ማርቲን ካለበት ቦታ ትደርሳለች። አንበሳውም ኔትን ለመብላት ከመኪናው ስር እየታገለ ሳለ ኖራ መርዙን አንስታ ትሰካበታለች። ሜሪዴትም ያለምንም ችግር ማርቲንን ወደ መኪናው ይዘው ትደርሳለች። ሁሉም በመኪና ውስጥ እንዳሉ ቀኑ ይመሻል። እርዳታ የሚያደርግላቸውም ሰው እስኪያገኙ ያላቸውን ውሃና መሳሪያ እንዴት እንደሚጠቀሙ ያወራሉ። እረፍት ለማድረግ ከተኙ በኋላም ኔት አንበሳው ልጆቹን ሲያጠቃቸው በእንቅልፍ ልቡ ያያል። ከዛም ተነስቶ ለሜሪዴት እናታቸውን ይወዳት እንደነበር ነግሯት በመጨረሻ ጊዜም በቦታው ባለመገኘቱ ይቅርታ ይጠይቃታል። ከዛም በድንገት በመነጋገሪያቸው ውስጥ ድምጽ ይሰማሉ። አቅጣጫቸውንም ለማሳወቅ በመሞከር ሰዎች ወደ እነሱ እንዲመጡ ያደርጋሉ። የመጡትም ፊልሙ ሲጀምር የተመለከትናቸው አዳኞች ነበሩ። አዳኞቹም ከኔት ጋር እያወሩ ሳለ ማርቲንን ያዩታል። ማርቲንም ተቃዋሚያቸው ስለነበረና የእነሱን ሰው ስላስገደለባቸው መሳሪያ ያወጡባቸዋል። በድንገትም አንበሳው መጥቶ ያገኘውን ሰው ማጥቃት ይጀምራል። ከዛም ኔት ልጆቹን ከአደጋ ከሰወረ በኋላ የአዳኞቹን መኪና ለመስረቅ ይወስንና የመኪናውን ቁልፍ ለመፈለግ በጫካው መዘዋወር ይጀምራል። አንበሳውም ልጆቹና ማርቲን ያሉበትን መኪና ማጥቃት ይጀምራል። በመስኮትም ሊገባ ሲሞክር ማርቲን ልጆቹ ከመኪናው እንዲወርዱ አድርጎ አንበሳውን ከነ መኪናው ገፍቶ ከገደል ላይ አብሮት ይወድቃል። ከዛም አንበሳው ማርቲንን ሊበላው ሲል ማርቲን የመኪናውን ነዳጅ በማፈንዳት ራሱንና አንበሳውን በእሳት ያጋያል። በነጋታው ኔት የመኪናውን ቁልፍ አግኝቶ ስለነበረ ከካምፓቸው መዳረሻ አካባቢ ካለ አንድ ቤት ውስጥ ጉዳት የደረሰባትን ልጁን ለመርዳት
በመኪናው ይዟቸው ይሄዳል። ኔትም ልጁን ያከመሳለ አንበሳው ከፍንዳታው ተርፎ ስለነበረ በድጋሚ ፈልጎ ያገኛቸዋል። ኔትም ልጆቹን አንድ ቤት ውስጥ አስገብቶ ከዘጋባቸው በኋላ አንድ ነገር በማሰብ ያንበሳውን ትኩረት ብረት በማንኳኳት እየሳበ እንዲከተለው ያረጋዋል። ኔትም እየሮጠ መጀመሪያ ለማዶቹን አንበሶች መንጋው ዳየበት ቦታ ጨካኙን አንበሳ ይዞት ይሄዳል። ከዛም ኔት አንድ ለአንድ ካንበሳው ጋር በያዘው ስለት መደባደብ ይጀምራል። አንበሳውም የኔትን ስጋ ቦጭቆ ለመጣል ሲሞክር ኔት በያዘው ስለት ይወጋዋል። ሁለቱም በጣም ከቆሰሉ በኋላ የመንጋው ጠባቂ የሆኑት ሁለት አንበሶች ጨካኙን አንበሳ ለሁለት ይገጥሙታል። ኔትም ተንፏቆ ጥጉን ከያዘ በኋላ ስለሚስቱ ያለመና ሞቱን ያሰበ ያሸልባል። ከዛም ኔት ልጆቹ በተሰበሰቡበት ከአንድ ሆስፒታል ውስጥ ድኖ ይነቃል። ልጆቹ ሁለቱ አንበሶች መንጋቸውን ለመከላከል ሲሉ ጨካኙን አንበሳ እንደሚገሉት እንዴት እንዳሰበ ያደነቁትና እየነገሩት ከዛም ባንጂ እንደደረሰላቸውና ወደዚህ እንዳመጣቸው ይነግሩታል። በመጨረሻ በተሰቡ ጉብኝቱን ቀጥሎ ከአንድ ብዙ ወፎች ካሉበት ዛፍ ስር ፎቶ እየተነሳ ያሳየ ፊልሙ ያ ፊልሙን እንደወደዳችሁት አልተጠራጠርም። ሌሎችና ምርጥ ፊልሞች እንዲደርሷችሁ ቻናላችንን ሰብስክራይብ በማድረግ የደውል ምልክቷን ይጫኑ። ላይክ ማድረግና ሐሳባችሁን በኮሜንት ማሳወቅ እንዳይረሳ ይያልን። ለዛሬ በዚሁ አበቃ።